የአሸናፊዎች አሸናፊ ፋና ላምሮት የአሸናፊዎች አሸናፊ የዕለቱ ውድድራችን የተካሄደ ነው። ሁለተኛው ዙር ላይ እና የመጨረሻው ዙር ላይ ነን ያለ ነው። እስቲ አንድ አፍታ ወደ ሩጫ ሜዳሉ ሰዳችሁና ሩጫ ተወዳዳሪዎች ዞረው የመጨረሻው ዙር ላይ አመተደወለዋ አለች አይደል? እዛ ላይ ነው ያሉት ተወዳዳሪዎች። ማርሽ ቀይረው ራሳቸው በመረጡት የባህላዊ ሙዚቃዎች ነው እየተወዳደሩ ያሉት። ዳኞች ምን ይላሉ? እናንተ በ8222 ላይ ያው ያላችሁ ያላችሁትን ያያየን ነው። አሁንም ቀጥሉበት። ቀደም ሲል ተወዳዳሪዎች ባቀረቡት ስራ ላይ ዳኞች ምን ይላሉ ወደነሱ እንሄዳለን። በመጀመሪያ ግን የዛሬው የክብር እንግዳችን ተጋባዥ እንግዳችን ወጣቱ ሙዚቀኛ ሚካኤል ኃይሉ ከሱ ነው የምንጀምረው። ሚኪዬ በድጋሚ እንኳን ደህና መጣ። እንኳን ደህና ቆየኝ ወንድሜ። እስኪ እንደው ስለ ውድድሩም ስለ አንዳንድ ነገርም ቀደም ሲልም እየተመለከትከው የነበረው ነገር ነበርና ከሱም ጀምርና ከ5000 ነጥብ እና ያለህን አስተያየት ለተወዳዳሪዎች እንድትሰጥ ጋብዛለሁ። ከዛ በፊት ግን ተወዳዳሪዎች እስቲ ጥሪያችንን አክብሩ። የእናንተንም የኛንም የተመልካቾችንም በመካከላችን ለተገኘው ለሚኪ እስቲ እናመሰግናለን። እሺ ሚኪ። እሺ አሁን በጣም ከባድ የሚሆነው ነገር አለ። ምንድነው መሰለ መዳኘት ለካ እንደዚህ ከባድ እንደሆነ አላወቀው ነበር። እስካሁን ድረስ ከባድ ነው። ሁላችሁም ታለንትድ ናችሁ፣ ምንም ጥያቄ የለውም። እሱን በተመለከተ ያው እንግዲህ ውድድር ተባለ እንጂ ለኔ በእምነቴ ውድድር ብሎ ነገር የለም በሙዚቃ ውስጥ። ነገር ግን በፐርፎርማንስ እና ሰርቶ መቅረብ ለምትፈልጉት ነገር ምን ያህል ነው የምትለፉት የሚለውን ነገር ጌስ መመስከሪያው ቦታ እቺ ቦታ ትሆናለች ማለት ነው። እኔ እንግዲህ ከዚህ በፊት ውድድሩ በደንብ አድርጌ እከታተል ነበር የተወሰነ ደረጃ ድረስ። መጥቼም የተወሰነ ጊዜ እንትን አድርጌ ነበር አይደል? ኦሪንቴሽን ሰጥቼ ነበር ከተባለ ማለት ነው። አሁን ባጭር ባጭሩ ዝም ብዬ የተሰማኝን ነገር ነው የምሰጣቸው። ከዛቸው ጋር ፒች ኢንቶኔሽን ይሄ ቲዩን ላይ መሆነ ምናምን በጣም አሪፍ ነው። ስቱዲዮ ብትሆን ኖሮ አሁን በጣም አሪፍ ነው መልክ በቃ ቆንጆ ነው ምናምን ልል ይችላል ይሆናል። ነገር ግን እዚህ ጋር ውድድር አይደለ ፐርፎርማንስ አይደል? መድረክም ነው የሚታሰበው አይደል? መድረክም ከሆነ ደግሞ የሚታሰበው እንዴት ነው ኦዲየንስን ወይም ተመልካቹን እንዴት ነው የምትይዘው የምትለዋ ጥያቄ ላይ ዛሽ ላይ ትንሽ ብትሰራ ደስ ይለኛል። ብቻ ኦቨሮል ሌላ ነገሩ የመጀመሪያውም ሴሽን ላይ ደስ ብሎኛል። በጣም ደስ ብሎኛል። ኤነርጂ አንዳንድ ቦታዎች ላይ ምናምን የኤነርጂ የድምጽ ጉልበት አጠቃቀመህን ብቻ ቼክ አድርግልኝ። ከዛ ውጪ እኔ 4800 ገጭቻለሁ። ሰሌ አሪፍ ነው። ኮኔክት ስታደርግ ምናምን ከሰው ጋር አለ ሊመጣ ምናምን የሚፈልግ ነገር አለ፣ ግን የምትይዘው ነገርም ደግሞ አለ። ወይ ባዶ ስለሆነ ይሁን ጋይስ ባዶ ስለሆነ እንደሆነ አላውቅም፣ ግን ትንሽ እዛ ጋር ቢሰራበት ትንሽ ሞር ኤነርጂ ከኦዲየንስ ጋር ኢንተራክት ስታደርግ ያለ ነገር ቀረብ ቢል ለቀቅ ብትል ስቴጅ ያ የእናንተ ቦታ ስለሆነ ማለት ነው እዛ ጋር ቢኖር ነው። ከዛ ውጪ እኔ 4850 ገጭቻለሁ። ዮናታን ደስ ኢንጆይ ያደረከው ነው ያየው። አገባበ ደስ ብሎኛል። መሃል ላይ ዘጌት ትላለ፣ ከዛ ደግሞ ወይኔ ይሄ ልጅ አመለጠው ስል መጣና ደግሞ እንደገና እንትን ውስጥ ገባ። ስሜት ውስጥ በደንብ መግባት ስትጀምር መድረኩ የራስህ እንደሆነ ፊል ያደረክ መሰለኝ እና ደስ አለኝ። ፒች አጫጫን ላይ ትንሽ አንዳንድ ቦታዎች ላይ ሸሸት ያልክ ምናምን ይመስለኛል፣ ግን መድረክ ነው ብዙ አላስጨንቅም። እሱ ላይም እኔ 4800 ሰጥቻለሁ። ለት እሺ፣ እናመሰግናለን። ተጋባዥ ዳኛችን ተጋባዥ እንግዳችን የዕለቱ ሚካኤል ኃይሉ እናመሰግናለን። ወደ መደበኛ ዳኞቻችን እንሄዳለን። እሺ፣ እኔም ከግዛቸው ልጀምር። ጥሩ ነበር ግዛቸው ተጫወትከው። ግን ሁሌ እንደምለው ሚኪን በደንብ ነግረሃል፣ ላይ ያሉ ድምጾችን በደንብ ኮንትሮል ለማድረግ ሞክር። ትንሽ ቀጠን ስለምትል ድምጽ ላይቭም ስለሆነ
ዲስቶርሽን የሚባል ነገር ማይክሮፎን በዛ ቴክኒኮች ዘፈን ይፈልጋል ዳጋታም ይሆነው ጥሩ ነበር ባጭር ባጭሩ አረጋለሁ 4900 ሰለሞን ያው ደሞ ቀደም በግርማ ዘፈን መጣ አሁን ደሞ ተዘታ ማይነር ምናምን ያንተ በጣም ሜዳዎች ናቸው አሪፍ ናቸው አምባሰል ላይ ምናምን ተጫውታቸው ብዙአየው ዘፈን ነው ሸቂ ያቤ ድርሰት ነው ያቤ ብርሃኔ ዜማ ነበር ጥሩ ነው ተጫውተው አሁንም አንተም ጠይቀህ የመጨረሻው ነው ተባለ የመጨረሻው ደውል ነው ከዚህ በኋላ የሚቀጥለው ሳምንት ላይ ሌላ ውጤት ላይ ነው የምንሄደው ውበት ላይ ተጫነቅ ዘፈኑ ጩኸት ይፈልጋል ግን በማይክሮፎን ቴክኒክ በመናምን አርገው ወደ ውበት ነው አንተም ተመሳሳይ ውጤት ነው ሰጣ 4900 ዮናታን ሸግዬ ያረጋኝ ወራሽን ነው እኔ የሚገርመኝ የምትዘፍናቸው ዘፈኖች በመጀመሪያ ያምሩብሃል ምንም ጥያቄ የለው ዘፈን የማሳመር ብቃት አለ አንድ ነገር ማለት ፈልጋለሁ እዚህ ጋር ጥበብ ላይ በጣም መናገር የምፈልገው ነገር ነው ጥበብ ላይ አብሮ የሚሰጥ የሚታደል ነገር አለ ጥበብ ላይ ያንን ነገር ወይ እንታደለዋለን ወይ በልምድ ነው መናመጣው ያ ማለት ነው በብዙ እኛ ብዙ ጊዜ ቀሽም እንላቸው ወይ ድምጻይ ነው ሰው ይወዳቸዋል ምንም ጥያቄ የለውም ትንሽ ዜማ ሰርተው የሚወደዱ የሚነክሱ ትንሽ ግጥም ሰርተው የሚወደዱ የሚነክሱ ድምጻኖች አሉ ይሄ ዘፈን ላይ ብቻ አይደለም ፊልም ላይ አለ ፊልም ላይ ትንሽ ፕሌይ ትንሽ ስክሪፕት ተሰጥቷቸው ፊልሙን ያንቀጠቀጣሉ ሁለት ሰዓት ሙሉ መሪ ተዋናኑ ይያለ ማለት ነው ይሄን መጋፋት አይቻለ አንዳንድ ሰው ብዙ አውርቶ ላይ ሰማ ይችላል ጥቂት አውርቶ ደግሞ የሚደመጥ ሰው አለ እዚህ ጋር ለምሳሌ ጥላውን ገሰሰ ማንሳት ይችላል ጥላውን ገሰሰ ሲዘፈን ዘፈኑን ውስጡ ከቶ ስለሚተወነውና ካራክተር ሰጥቶ ስለሚለው የኔ የህይወቴ ህይወቴ የኔ ድርሰት ነው ብንል የሚሰማን የለም ለምሳሌ ከሚኪ ጋር ስናወራ ነበር አንድ ሰው ድምጽ ዘፈኑን ወስዶ የራሱ የማረግ ብቃት በተለይ ራሱን ሆኖ ቢዘፈን ማለት ነው ይሄ እነ ነዋይም ጋር እነ ጻሃዬ ጋር ማለት ብዙ ጊዜ ብያለሁ እነሱ ቲያትር ቤት አካባቢ ስለዚህ ሁል ጊዜ ራሳችሁን ሆናችሁ ውስጡ ከታችሁ ሰውን ለመወደድ የመጀመሪያው ነገር ነው ታለንት ይቅድም ብለናል ሪትም ይሄ ምናምን ፒች ምናምን እንዳለ ሆኖ የመወደድን ብቃት ደግሞ ጥበብ ላይ በልምድም ይመጣል ብያለሁ ምክንያቱም ሙዚቀኛ ከሙዚቀኛ እናንተ ተለያያላችሁ ሙዚቀኛና ድምጻይ እንኳን ይለያያል እናንተ ፊል ለፊት ናችሁ ያላችሁት ከሰው ጋር ያንን የመሳብቃት ስለዚህ መጨረሻችን ነገር ከዚህ በኋላ እንደዚህ ነው እናወራ ብየ ነው ማስበው ከዛ ወደ ሲንግል ለምን ሄደው ከዛ ደግሞ ወደ አልበም ይሄው ትልልቅ ፕሮዲሰሮች ሙዚቀኞች አሉ ስለዚህ ወደዛ ነገር ስለምን ሄድ ይሄን ነገር ያሰባችሁ ከውድድር ወጣችሁ እንድትሄዱ መልካም እድል ላለው ለዮን አታምሰጠው ውጤት አንተንም ልክ እንደ ኤልያስ ተክላይማኖት የሰባት ቀን እንድታስብበት 7 ነጥብ ብቻ ነው መቀነስብ 4993 ነው ሰጠው እሺ እኔም ከግዛቸው ለጀምር ግዛቸው የማስተዋልን ባህላዊ ስሜት የተጫነው ነገር አቀረብክልን የራሱ የሆነ ቆንጆ አካሄድ ያለው ዜማ ነው ግን አንዳንዱ ዜማዎች ላይ የሆነ ሸፈነብኝ ምን እንደምል ራሱ ግራስኪ ከፋይን ድረስ ማለት ነው ወደ ላይ ሲወጡ ያሉት ውበቶች በጣም ከፍ ይላሉ እታች ያለው ዜማ ደግሞ በቃ ይሄ ያንተን አቅም ለማየት ትንሽ ሽፍን ያረ ምርጫ መሰለኝ በራሱ ስራው ቆንጆ ቢሆንም አሁን እንደ ውድድር እና አሁን እንዳለው የፉክክር ሳይው ግን አንተ ሌላኛው ደግሞ ያዘፋፈን ቀለምህንና አዘፋፈንን ያሳየህበት ነው ብዬ ተሰምቶኛል በተለይ ወደ ላይ የምትወጣው ዜማዎች ጋር በጣም ባህላዊ ይሄ ፎክ የሆነው ኢትዮጵያዊ አዝያዝያሙን እየሰማው ነበር ሌሎች ነገሮች ላይ ደግሞ ግርድ ያረገብኝ ነገርም ነበር ግን በአጠቃላይ 4800 እሰጣለሁ ከ5000 ነጥብ ሰለሞን ጥጋቤ የቡዛየውን ሸጌን በጣም ቆንጆ ዜማ በቅርብ ከሰማናቸው ኢትዮጵያዊ ቀኘት ስሜት ካላቸው ማይነር ስራዎች ማከን አማንም እንዳለው ያበበ ብርሃኔ በጣም ግሩም ቆንጆ ድርሰት ነው ጥሩ አድርገህ ቀኘቱ ላይ የፈሰስክ ነበር ግን ይሄ ዜማ ቡዛየውም የሚያሽመነሙነው ነገር አለውና ዳይናሚክሱ ውበቱ ይሄ የሚተርክ ግራጁዋሊ እንደዚህ ቀስ በቀስ ከፍ ይያለ ሄዶ የሚመለስ ነው ሲጀምር ያለው ነገር አለና ዳይናሚክስ ማለት ይሄ እንደ ቮሊዩም ቀነስ አድርገህ ቀስ ይያልከ ሄደ እንደገና የምትመለሰው አስተማመህ የምትዘፍነው ነገር ነው እሱ ነገር ውበት ላይ እንጂ አንተ ቀኝት ላይ በጣም ጎበዝ ነህ ባቲን አምባሰል አንቺዬ ብዙ ነገር ተጫውተልናል ቀድም ደግሞ ሜጀር ላይ ተጫውታል ስፋቱን የምርጫ ስፋቱንም በዚሁ ማድነቅ ፈልጋለሁ ምርጫህንም በዚህ ዙሪያ መጣሁንምና በጣም ቀላል የማይባል ነገር ነው ያስደመጥከን ላንተ ብቃት ስላለህ ግን ቀላል አድርገህ ሰርተዋል 4900 እሰጣለሁ ከ5000 ዮናታን ያረጋኸኝ ተጫውተክልን
ደሞ ሌላ አዲስ ከነ ቴዲ ታደሰ ከነ ጥላሁን ደሞ ተሱን በማምጣት በጣም ጥሩ ነው። ብዙን ሰፊ ድምጫ እንዳለ በጣም ሙዚቃ የምታዳምጥ ሰው እንደሆን ፊል አረጋለሁና እሱ ነገር በጣም ጥሩ ነው። ስናውራቸው የነበሩት አንድ አንድ አፋከፋፈቶች ጥብቅ የምታረጋቸው ነገሮች አሉ። እንደ ውድድር እሱ የራስክ ሊሆን ይችላል ከዚ ከውድድሩም ውጪ የራስን ነገር ስትሰራ እኔ የምወደው እንደዚህ ነው ብለህ ልትሄድ ትችላለህ። መብት ነው። ግን እንደ ውድድር ግን አንዳንዴ እንትን በቃ ለቀቃ ያረጋው እንዴ ምናምን ትላለህ እንደዚህ በቃ የሚያስጨንቅ የሚመስሉ ነገሮችና ለቀቃ አድርገው በቃ ይሄ ዲን ንቅማት አረጋው ነገር እሱ ለመስማት እየጓጓሁ ነበርና አሁንም አለች ያቺ ነገርና ከ ግዛቸው እኩል 4850 ነው ነጥብ። እኔ እንግዲህ ከሞላ ጎደል አብዛኛው ነገር ጓደኞቼ ብለውታል። ግን ደስ ብሎኛል ነው ዛሬ በጣም ደስ ያለኝ ነገር ግዛቸውም ራሱ ፔሱ ፈጥኗል። ሰለም እንደዛው ዮናታንም በጣም አሪፍ ነው። በኢትዮጵያ ህዝብ ፊት እኔ አንድ ቃል መግባት ፈልጋለሁ። ቃል የምገባው ከኔ ከኤክዞደስ ስቱዲዮ ከግጥምና ዜማ ደራሲ እና የቪዲዮ ፕሮዲውሰር ወንደሰን ይሁብ ጋር በመተባበር ሁለት ሰው ፕሮዲውስ ለማድረግ አስበናል። ሁለት ሰው ማን እንደሆነ ሁለት ሰው ማለት ሁለት የነጠላ ዜማ አሬንጅመንቱ ግጥምና ዜማ ቪዲዮ ጭምር ከእናንተ የሚጠበቀው ጉሮሯችሁ ብቻ ነው። ሁለት ሰው ማን እንደሆነ መግለጽ አንፈልግም። አሁን ግን ዛሬ የሚወድቀውንም ሰው የሚጨምር ነው። አንደኛ የሚወጣ ሰው አይደለም። አምስተኛ የወጣውንም ስድስተኛ የወጣውም ሰው ሊሆን ይችላል። ሁለት ሰው ፕሮሚስ እንገባለን በርቱ። ግዛቸው ዛሬ በጣም ዛሬ ካንተ ያየሁት ነገር ወደ አስተያየቴ ሊድና ካንተ ያየሁት ነገር ምንም ቢሰጥ መስፈን እንደምትችል ምን ባህል መጣ ዘፈንክ ማህሙድ መጣ ዘፈንክ ሁሉን ተጫወትከው ዘፈንክ ጎበዝና በቃ 5000 ምንም ጥያቄ የለም። ሰለሞን ደስ ይላል። አሪፍ ነገር ነው። አብዛኛው አስተያየት እነሱ የነገረውሃል 4850 ዮናታን። አንድ ነገር አንተ ላይ ደግሞ መናገር ፈልገው ነገር የሁሉም ሰው የሁሉም ዘፋኞች ባህሪ ይለያያል ማለት የጋሽ ጥላሁን ቶን ዳይናሚክስ አለው ይጮሃል ምናምን። እኔ ፍሬምን ሙሉ ቀን ደግሞ ዝቅ ብለው ዛጋ አጥፍ ጥፍ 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 ዮናታን እንደሱ ነው ያለው። በዛው ከለር ጥፍ ጥፍ ያርክ አሪፍ እየተጫወትክ ነው መጮህ አይጠበቅብ ግዴታ እንደ ጋሽ ጥላሁን ለቀድ ሬንጅህ ውስን ነው ግን ፒች ላይ ነህ በደንብ ዘፈኖች መርጠ የምትመጣው ለራስህ እንደሚስማማ ነው። ማንንም የሚከለክል የለም እሱን በጣም ጥሩ ነው። ትንሽ የሆነች ቦታ ብቻ ስለባጀክብኝ ብቻ 10 ቀንስባል 4990 ይሁን። እሺ ዳኞቻችን እናመሰግናለን። ተወዳዳሪዎች መልካም እድል።